መቼ ማያበቃ ስሰራኑ በደስታ ህይወቴ ነው ሙዚቃ ተከትቢ በልጅነት ቢሉኝም ልክ አይደለም ያንተ መንገድ ካቋሚ ወይ ፍንክሽ መንገዳገር ገብተን መንገድ ላይ ቆንጆ ሴቶች ከመላው ጋር መች ሊጠፋ ግንሱ አይደለም የኔ ህልም እንዳይከፋ የማይጠቅም ከከበበ ነው ሊያጠፋ Yes! አይቀልድ ጀማው አያውቅም መስመር መስራት ቦታ ለለቀ ዝግጁን ለመስራት ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ኮሜንት ላይ እይቶን ሲል በጣም እየሳተ ነው ጋይሶች ኮሜንት ላይ በጠየቃችሁኝ መሰረት እንግዲህ ሊል ሮባና ቢግ ሮባ ኢፒ ለቀዋልና ከለቀቁት መካከለ እንግዲህ ሁለቱን እንሰራላችኋለን አሪፍ ቪው ያላቸው አንደኛው 900 ምናምን ቪው አለው ከጻሃይ በታች ይላል ሁለተኛው ደግሞ 2600 ቪው አለው ከሁለት ቀን በፊት ነው የለቀቁት ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን አበርታቱ ቀጥታ ወደ ቪዲዮ ከጻሃይ በታች ይላል እንግዲህ እሺ ባሪ ወጪጋ እንዳታስቆ ምን እንዳትልኝ በቃ እንደምም መቼ ማያበቃ ስሰራኑ በደስታ ህይወቴ ነው ሙዚቃ ተከትቢ በልጅነት ቢሉኝም ልክ አይደለም ያንተ መንገድ ካቋሚ ወይ ፍንክሽ መንገዳገር ገብተን መንገድ ለአዲስ ሞገድ እኔ ሊል ሮባ ሳይሆን እንትና ነው መጀመር ቢግ ሮባ የሚመቼ በቃ ይሄ የራሱ የሆነ ፍሎ አለው ከድሮ ጀምሮ ማለት ነው እና እቺን ነገር የሆነ በቃ የራሱ የሆነ ፍሎ ነው ይዞም ይመጣው እና ላይክ በቃ በጣም ነው የምትመጪ እዚህ ጋር አስሙት ኑ በደስታ ህይወቴ ነው ሙዚቃ ተከትቢ በልጅነት ቢሉኝም ልክ አይደለም ያንተ መንገድ ካቋሚ ወይ ፍንክሽ መንገዳገር ገብተን መንገድ ለአዲስ ሞገድ እየሰጠን አማራጭ አድማጭ እንዳይገደድ ስገል ምቱን አንድ ባንድ ባርቱን ባርስ ካፌ ይወጣል እሳት ራስ ምታት ነኝ ለጠላቴ ትኩሳት ለክሰን ነው የምንቆርጠው አይታሰብ መሳሳት ስራችን አይቀልድ ጀሜትን ቦታ ነው በኩራት ከፀሐይ በታች አዲስ ነገር የለም ከፀሐይ በታች አዲስ ነገር የለም ሁሉም ያው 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 ሁሉም ያው ነው ሁሉም ያው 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 ሁሉም ያው ነው ከፀሐይ ይሄኛው ይሄ ልጅ አዲስ ነው መሰለኝ 251 የሚለው ሊል ሮባ ቢግ 1 እና 251 ይሄኛው ልጅ አዲስ ነው መሰለኝ በታች አዲስ ነገር የለም ከፀሐይ በታች አዲስ ነገር የለም ሁሉም ያው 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 ሁሉም ያው ነው ሁሉም ያው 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 ሁሉም ያው ነው በርባ በርባ ሆኖ ባለው ቤዶ በመጣው በቀረው በቆየው ባሳቤ በልቤ ከውስጥያኑ ሬሴ ለዛሬ ወዴት ወዴ ወደ ነው ያለው መልሱ እስኪ የሚገኘው ወደ ላይ ወደ ታች ወደ ቀኝ ወደ ግራ ፈጠን ፈጠን ግራ ገባኝ አልሆነልኝም ረጋ ረጋ መረጋጋ ሌላ የለኝም ኦና ኪሴ ኦና ኪሴ ፋይዳ አይኖረው ልከምረው ልከሽነው ይሳብ ካዚሙ በስጋዊ አመሮዬ በጨቅላት ሜተነድፌ ፊፋን ትቼ ብርዤ ስቱዲዮ እያድር ለታይታይ ደላ ልታበይ በመስኩ ላይ ድፍረት ሳጣ እጸናለው አልፎ መዥን ባይም ስቃይ ትብትብትቅ ውስጤ ይላል እስክዳረስ ከኮርዱ ራስ በልበልበል ቃሌ ጮኋል ህይወት አንዴ እስክዳረስ ያዝያዝያዝ ሚገባውን ቤንጃሚኑ ጥቅም አለው ውልውልውል አልፈርብም ስለ ነብሴ አደባለው What did he say? የምንሰራው ነው ሙዚቃ አለኝ ተስፋ ቆንጆ ሴቶች ከመላው ጋር መች ሊጠፋ ግንሱ አይደለም የኔ ህልም እንዳይከፋ የማይጠቅም ከከበበ ነው ሊያጠፋ መዋለው ከመንክበቡ እዚህ ጋር ስቷል ይሄ አባባል ስቷል ሊል ሮባ አገባቧ ምናምን ስቷል በቃ የሳተ ሙዚቃ ቆንጆ ሴቶች ከመላው ጋር መች ሊጠፋ ግንሱ አይደለም የኔ ህልም እንዳይከፋ የማይጠቅም ከከበበ ነው ሊያጠፋ መዋለው ከመንክበቡታ ስገጥም የልብ ትርታ ስራና ቅምኝታ ውሏችንም ጊዜ ከፍታ አልታለን በጥቅማ ጥቅሞች አልቀበል መቀነት ወሬዎች አልታገል ከተራጠሪዎች በዝምታ የለፉ ጊዜዎች ስለማውቀው አልኖርም በሀሳብ አቅም አለኝ ወደ እኔ ለመሳ አይመችኝ ራሴን መካ ስለማይረበኛ ቸኩለ ተጋብ ከ
ከፀሐይ በታች አዲስ ነገር የለም ከፀሐይ በታች አዲስ ነገር የለም ሁሉም ያው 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 ሁሉም ያው ነው ሁሉም ያው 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 ሁሉም ያው ነው ከፀሐይ በታች አዲስ ነገር የለም ከፀሐይ በታች አዲስ ነገር የለም ሁሉም ያው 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 ሁሉም ያው ነው ሁሉም ያው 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 ሁሉም ያው ነው ከፀሐይ በታች ከፀሐይ በታች አዲስ ነገር የለም ነው ኦኬ ሬሱ ራሱ ከፀሐይ በታች ያው አዲስ ነገር የለም ሁሉም ያው ነው ተመሽቶኛል ያው እስቲ አንድ ላይ አስተያየት አንድ ላይ እንሰጣለን ቆይ ሁለተኛው ደግሞ አይቀልድ ጀማው ይላል እንግዲህ ይሄ አሪፍ ነው ታየው እንዶ እሺ ቦታለቀ ኩበሎ ክብር መልሳ መረኩዘኒ ዝልክ እንደሰደደሳ አይቀልድ ጀማው አቅመስ መርመሳት ቦታለ ለቀር ዘግቱነን ለመስራት አይቀልድ ጀማው አቅመስ መርመሳት ቦታለ ለቀር ዘግቱነን ለመስራት ፊው ጋፋ ጋፋ ፊው ሽልፍ ሽልፍ ወይ ምን ትፈልግ መንሰራው ሳቢውን ለማተም ምንድኖረ እንቅልፍ የለም ብሞት እንኳን ችርብኝ የሚቀር ነው ለዘላለም ትንቀሳቀስ በርጋታ አልልን ቀደም ቀደም ምክንያቱም አሪፍ አይቸኩልም ወሬ አልወድም ብዙ አልልም ይሰራ ይቀለሊት ሙዚቃ የኔ መግል ጊዜ ሰጠኛለች ቆንጂ ምኑ ሞልቶ በየት በኩል እጀሮ ጥቅ ጊዜ ኩላ ልሳከስ የማወራ ወኔ አቁም ጀማቡን መላው ላይ ነው ትኩረቱ ነጥባጥል አረ ይሄ ልጅ እየሳተን 251 መሰለኝ እና ላይክ ፍሎ እየተመቸኝ ነው ግጥሙ አሪፍ ነው ለማስከፍል ብዙ ዋጋ ሰጠቱ ሰነባና ቁሙ ብርቱ get rich or die trying ደዛ ነው የወንድ ልጅ ሞቱ ከምና ቆኖ ማለፍ ወመታጠፍ ምን ነው ደፋቀና ነው ለማትረፍ ጌትማኩ በስራው ራስን መደገፍ ከታየ እንደ ጽጌረዳ ሁሉም ይፈልጋል አንተን ለመክተፍ ለቀቁ በለው ክብር መልሳ መረኩ ዘኒዝ ልክ እንደሰደደሳ አይቀልድ ጀማው አቅመስ መርመሳት ሆቴል ለነቀር ዘግቱን ለመስራት ፊው ለፈጥፍ ፊው ጋፋ ጋፋ ፊው ሽርፍ ሽርፍ ወይ ምን ትፈድፍ ፊው ለፈልፍ በሳቢ እንጂ አናስቀርም የሁሉንም ስንጠቀልል ፖከር ፊቶች ተደርድረን ስሜት የለስንዋል እጅል ሳይሙት እንዳጫውት ጠቢብ ይኑር እንዲጠብር ሸከፍ ሸከፍ ፈጠን ፈጠን ዩኤፎ ከሌላ ነ መንኮራኩር ተሰሩብን 360 ዲግሪ ምዋሩ ላይ አንዣበብን ወርቃማ አፕል በላን በአፎዳ የቶራቅ ጨረቃዋን አነቃጥርን ኮከቦ ላይ አስማተኛ በዚህኛ ተፋላሚ አዋቂኛ ልክ እንደኛ ድብብቁን ገላጭኛ ስንሞክር እርግጠኛ ስንከልል በጋሸኛ ከዳርታ ቀዳሚኛ ሲዘጉብን ሰባሪኛ ከጀማው ጋ ወግወግ ከጀማው ጋ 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 አይቀልድ ጀማው አሪፍ ነው ቪው ራሱ አሪፍ ነው የኛው ግን አይቀልድ ጀማው ከሚለው ማለት ነው ይሄ ከፀሐይ በታች የሚለው የሳተ ነው በስማ ሚገርም ነው በቃ ለማንኛውም ሁለቱም አሪፍ ነው ፍሏቸው ተመችቶኛል ቢቱ አሪፍ ነው የሆነ ቫይባቸው እና አሪፍ ነው ግጥሙ አሪፍ ነው በቃ ለሁለቱም አጠቃላይ ከ10 9.1 ሰጥቻለሁ እናንተ ስንት እንደምትሰጡ ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ